ተወልዲ ወልደ ወሰማይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንዴት ናችሁ? አሜን። የሚጠብቀን አብዝቶ የሚወደን የሚደግፈን የሚያቅፈን የሚያጽናናን ኃያሉ እግዚአብሔር የተመሰገነ ይሁን። ልጆች ሰማዕታት ሲባል ሰምታችሁ ታውቃላችሁ? ከቅዱሳን ሰማዕታት ውስጥስ የማንን ታሪክ ታውቃላችሁ? የሚመጣውን ማንኛውንም መከራና ችግር፣ ረሃብና ጥማት፣ ስቃይን ሁሉ ስለ ክርስቶስ ፍጹም ፍቅር ብለው የሚቀበሉ፣ በእምነታቸው የጸኑ፣ በመግባራቸው የተመሰገኑ፣ በእነሱ ተጋድሎ አህዛብን ወደ ርትዕት ሃይማኖት ያመጡና ስለ ተጋድሏቸው አክሊልን የሚቀበሉ ወይንም የተቀበሉ ሰማዕታት ይባላሉ። ዛሬ ከሰማዕታት መካከል ሀገራችን ኢትዮጵያ በአስር እጥፍ የጦር ኃይል የሚበልጣትን ሀገር አሸንፋ የነጻነት ግርማ ታላቅ ሀገር እንድትሆን የረዳትን የሰማዕታት አለቃን ታሪክ እናያለን። ታላቁ ሰማዕት ከአባቱ አንስጣቴዎስ ወይንም ዘሩንቱስና ከፍልስጤም ወገን ከሆነች እናቱ ቴዎብስታ በጥር 2276 ዓመተ ምህረት ቀጶዶቅያ በተባለ ምስራቃዊ ክፍል ተወለደ። ይህች ቦታ በጥንት ጊዜ በፋርስ ግዛት ስር ነበረች። ፋርስ ደግሞ በግሪኮችና ሮማውያን ቅኝ ተገዝታ ስለነበር አንዳንዶች የግሪክ፣ አንዳንዶች የፋርስ፣ ሌሎች ደግሞ የእንግሊዝ ዜጋ ነው ይሉታል። ልጆች እነዚህ ሁሉ ሀገራት የኛ ነው የኛ ነው የሚሉት እርሱ በጣም ታላቅ ጀግና ስለሆነና ሁሉም ደግሞ ጀግና መባልን ስለሚወድ ነው። ሊቀ ሰማዕት በወጣትነቱ ወታደር ሆኖ ብዙ ጀብድ የፈጸመ ሲሆን በኋላ ደግሞ የክርስቶስ ወታደር በመሆን ቅድስት ቤተክርስቲያንን አገልግሏል። በዲዮቅልጥያኖስ ዘመነ መንግስት ተጋድሎ ፈጽሞ ብዙ ሰዎችን ወንጌል አስተምሮ ክርስቲያን አድርጓል። በዚያን ወቅትም አንድ ትልቅ ዘንዶ የነበረ ሲሆን ዘንዶውንም ያመልኩ የነበሩ ሰዎች ለዘንዶ ወጣት ወጣት የሆኑ ወንድና ሴቶችን እየመረጡ ለዚህ ድራጎን ያቀርቡለት ነበር። ታዲያ ይህ ድራጎን የተባለው ዘንዶ በጣም ትልቅና የሚመለክ ቢሆንም ቢሮታዊት የተባለችዋን ልጃገረድ ለእርሱ ሊያቀርቡለት ሲሉ ሊቀ ሰማዕቱ ፈጥኖ በመድረስና ዘንዶውን በጦር በመውጋት ልጅቷን ከመበላት አድኗታል። ልጆች በዚያ ዘመን እጅግ በጣም ብዙ የሆኑ ክርስቲያኖች በየቀኑ እየተገደሉ በየሜዳው ይጣሉ ነበር። የቀሩት ደግሞ በግፍ ይገደሉ ነበር። በዚያን ወቅትም ታላቁ ሰማዕት በፈረሱ ፈጥኖ ይደርስና የተገደሉትን በፈረሱ እየጫነ በመውሰድ ይቀብር፣ በህይወት የነበሩትን ደግሞ እየተዘዋወረ ያጽናና፣ በየአደባባዩ የነበሩትን ሽማግሌዎችን ደግሞ በፈረሱ ወደ ሌላ ቦታ ይወስዳቸው ነበር። ፈረሰኛ የሚባለው ሰማዕት ማን እንደሆነ ታውቃላችሁ? ጎበዞች፣ እርሱ ሊቀ ሰማዕት ቅዱስ ጊዮርጊስ ነው። የሚገርማችሁ ነገር በዚያ ጊዜ የነበሩትን ነዋያተ ቅዱሳንም በየዋሻው መሬት ቆፍሮ እየደበቀ ለእኛ እንዲተላለፉልን አድርጓል። በተጨማሪም በተፈጥሮና በጠቅላላ የትምህርት ችሎታው በእግዚአብሔር ጸጋ መንፈስ ቅዱስ የተመላ ስለነበር ስለ እውነት፣ ስለ ኢየሱስ ፍጹም ፍቅር፣ ስለማይነወጠው ሰላሙ፣ ስለ ፍትህና እኩልነትም ተጋድሏል። በዚህም ምክንያት በቤተ ክርስቲያን ተአምራዊ ሰማዕት ተብሏል። ቅዱስ ጊዮርጊስም ጽኑ የሆነን ተጋድሎን ለሰባት ዓመት ሙሉ ከፈጸመ በኋላ የመንፈስ አርበኛ እንደመሆኑ መጠን ብዙ መከራን አሳልፎ ምእመናን እየተያዙ በሚገደሉበት በዱዲያኖስ ዘመን በ303 ዓመተ ምህረት ሚያዝያ 23 ቀን ልዳ በተባለ ሀገር በሰማዕትነት አረፈ። በ6ኛው መቶ ክፍለ ዘመንም በደቡብ ሶሪያ በምትገኘው ይድራስ በተባለች ቦታ የቤተ ክርስቲያን አባቶች ተሰብስበው ሰማዕትነቱንና ቅድስናውን አጽድቀዋል። ልጆች የቅዱስ ጊዮርጊስን ጽላት አስይዞ ጠላቶቹን 10 ጊዜ ያሸነፈ ንጉስ እንዳለን ታውቃላችሁ? አምደ ጽዮን ይባላል። የቅዱስ ጊዮርጊስ ጽላት ወደ ሀገራችን የገባው በዚህ ንጉስ ዘመነ መንግስት በ13ኛው ክፍለ ዘመን አባ ልዑለ ቃል በተባሉና ደብረ ይድራስ ገዳም በነበሩ መነኩሴ አማካኝነት ነው።
በንጉስ ዘራያቆብም ዘመን ቢሆን አሁን በድላ የተባለ ክፉ መሪ ወታደሮቹን ሰብስቦ ዘራያቆብን ሊወጋው ሲነሳ ንጉሱ በቅዱስ ጊዮርጊስ ጥላት ተራዳይነት አሸንፏል። በታላቁ የአድዋ ጦርነትም ከጣሊያን ወረራ በገጠመን ጊዜ እኛ ኢትዮጵያውያን በጦር ኃይል ብዛት 10 እጥፍ የሚበልጠንን የጣሊያንን ሰራዊት በቅዱስ ጊዮርጊስ ረዳትነት በማሸነፍ በዓለም ላይ ነጻ ሀገር መሆን ችለናል። ጣሊያውያንም ቢሆኑ ሲጠየቁ አንድ በነጭ ፈረስ ላይ የተቀመጠ ጀግና ፈጀን ሲሉ የቅዱስ ጊዮርጊስን ተራዳይነት መስክረዋል። በአጠቃላይ በሀገራችን ነገስታት በሚዘምቱበት ወቅት የቅዱስ ጊዮርጊስን ጽላት ሳይስቀድሙ አይንቀሳቀሱም ነበር። በሰማዕቱም ኃይል ሁሉ ጊዜ ያሸንፉ ነበር። በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት መሰረትም ቅድስት ድንግል ማርያም ከልጇ ጋር በመትታይበት ስዕል ስር አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አንቲ ኩሉ ታሰግድ ይሎቱ ወለኪሶ ይሰግዱ እቱ ተብሎ የሚጻፍ ሲሆን እንግሊዛውያንም የመንግስታቸው ጠባቂ መሆኑን አምነው በባንዲራ ይበክሉት ነበር። ታሪኩ የሚያስደስት ነው አይደል? ታዲያ ከታሪኩስ ምን ተማራችሁ? ቅዱስ ጊዮርጊስ ህይወቱን ለክርስቶስ እስከ መስጠት ስለምን ይደረሰ ይመስላችኋል? እስቲ አንድ ጥያቄ ተጠየቁ። ቤተሰቦቻችሁ በጣም የምትወዱትን መጫወቻ፣ የሚበላ፣ የሚጫማ ነገር፣ የሚለበስ ወይንም ደግሞ አብዝታችሁ የምትወዱትን መገልገያ ዕቃ ገዝተውና አሽገው ሲያመጡላችሁ አንድ ነገር ማምጣታቸውንም ነግሯችሁ በደስታ ልትቀበሏቸው በሩጫ ስትጠጓቸው በቅድሚያ ምን አድርጉ ይሏችኋል? እስቲ ቅፍ አድርገኝና ጉንጬን ሳመኝ ከዚያም ሰጣሃለሁ አይላችሁ? ምን ታዲያ የሰማይ አባታችንም እንደዚያው ነው። እንደ አባትነቱ የልጅ ፍቅር ከነገር ሁሉ በፊት የእኛን ፍጹም ፍቅርና ንጹህ ልቦናን ይሻል። በድሮ ጊዜ አንድ ሰው ከክርስቶስ እልፊት በመቆም ያናገረዋል አሉ። ጌታ ሆይ ደስ እንዲልህ ምን ላድርግልህ? እስቲ ንገረኝ። ሻማ ላስገባ? ጧፍ ልግዛ? በቅዳሴ ሰዓት ለስጋ ወደምህ መፈተቻ የሚሆን ንጹህ ስንዴን ላምጣ ወይንስ ለድሆች 1,000,000 ብር ልመጽውት? ሲለውም ጌታም መልሶ ከጧፍ ማዘጋጃ ሰሙ እስከ የሰም መስሪያ ማር፣ ማሩን ከሚያበጀው ንብ እስከ ንጹህ ስንዴ ድረስ የእርሱ መሆኑን ምድርና ሞላዋም ለእግዚአብሔር ናት፣ በዓለምም በእርሷም ለሚኖሩ ሁሉ በማለት አስረዳው። ሰውየውም መልሶ ታዲያ ምን ላደርግልህ ሲለው ልጄ ሆይ ልብህን ስጠኝ፣ ስለ አንተ ብዬ ተጠምቻለሁ፣ ስለ ፍቅርህም መስቀል ላይ ወጥቻለሁ ብሎ ከሁሉ በፊት ልብን እንደሚፈልግ አስገነዘበው ይባላል። ልጆች እንደ ቅዱሳን ሰማዕታት መሆንን ከፈለግን ሁሉም ነገር የእግዚአብሔር መሆኑን በማመንና አስቀድመን ልቦናችንን ለእርሱ በመስጠት እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳለ እኛም እንደ መዝሙረኛው ዳዊት ሰራዊትን ቢነሳብኝ ልቤ አይፈራም፣ ሰልፍን ቢነሳብኝ በዚህ እተማመናለሁ እያልን ሁልጊዜም እንደ ሰማዕታት እምነትን፣ በጎነትን፣ ራስን መግዛትን፣ መጽናትን፣ እግዚአብሔርን መምሰልን፣ መዋደድንና ፍቅርን እያጨመርን ለእግዚአብሔር ሁልጊዜ በመታዘዝ መኖር አለብን። ከፈረሰኛው ሊቀ ሰማዕት ቅዱስ ጊዮርጊስ ረድኤትና በረከትን ይክፈለን።